ሰላም እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ይመቻችሁ። ኡፍ እንዴት ደከመኝ በእናትሽ። እሺ ብታይ ከተማው ዛሬ ልዩ ሆኗል። እልል ብሏል፣ ቡልል ብሏል፣ ስልል ብሏል። በቃ ከተማው እንዳለ ድምቅ እንዳለ ነው። ምን ነው ምን ሆነሻል? እባክህ ተወኝ። እንደዚህ ሆነሽ አልተውሽም። ምንድን ነው የሆንሽው? ስለማልነግርህ አትልፋ። ምን ለማለት ነው አልነግርህም? አልነግርህም ነዋ። ወደሽ ሳይሆን በግድሽ ትነግርኛለሽ እንዴ? ዛሬ እንደውም ካልነገርሽኝ ከዚህ አልሄድም። አንቺ ምንም እኮ ቢሆን እኮ የስራ ባልደረባዬ ነሽ። እንዲህ ተጨንቀሽ ተከፍተሽ እንደዚህ ጸጥ ብለሽ ማየት ይችላል እንዴ? ንገሪኛ። ብነግርህ ትፈርድብኛለህ። ወይ እንደ ወይ ወይ ፈራጅ እግዚአብሔር ነው እንዴ? እኔ እንዴት እንደውም በቃ በዚህ ምክንያት አልናገርሽም። እንደው ምንድን ነው? እሺ ንገሪኝ። ብነግርህ እውነት አትፈርድብኝም? ያለ ነው ፍርድ ቤት ነው እንዴ? እሺ የትንሣኤ በዓል እየተቃረበ እንደሆነ ታውቃለህ? አዎ። ከዛ ለምን ንስሐ አልገባም ብዬ አሰብኩና ንስሐ ገባሁ። ጥሩ ነው። እኔን የገጠመኝ ግን መጥፎ ነው። ምን ገጥሞሽ ነው? ኃጢአቴን ሄጄ ከተናዘዝኩኝ በኋላ በቀን 1000 ስግደት ስገጂ ተባልኩኝ። ታዲያ ምን ችግር አለው? አንድ ደግሞ ለመስገድ ምን ችግር አለው? አንድ አይደለም ያልኩ፣ 1000። ምን 1000? እንዴ ምን አይነት ኃጢአት ብትሰሪ ነው እባክሽ 1000 የተባልሽው? ከበድ ያለ ኃጢአት ነው። ከበድ ማለት ነው የሚሆነው? እንዴ ቀላል ነው እንደ 1000? ንገሪኝሽ፣ ምንድን ነው? እኔ ጀጅ አላደርግሽ። ዋሽቻለሁ። እሱ እንኳን ሁሉም ሰው ያዋሻል። ያው ኃጢአት ነው፣ ግን ያው ሌላውም ሰው ያዋሻል። ሰው አመቻለሁ። እንዴ አንዳንዱ ሰው በሐሜት አይደል የሚተዳደረው ራሱ። ሌላስ ምን ኃጢአት ሰርተሻል? ሰው ገደልኩኝ። ሰው ገደልኩ ማለት? ማለቴ ግድል ግድል ሳይሆን ያው በሀሳቤ ነው የገደልኩት። እንዴ አንድ ሰው አለ ሁሌ የሚያናድደኝ። ከዛ አንድ ቀን ምን አደረግኩ መሰለ? ምግብ ሰራሁና መርዝ ጨምሬ አቀረብኩለት። ከዛ አረፋ እየደፈቀ ሞተ። ውይ በሀሳብሽ ግን በጣም ጨካኝ ነሽ። አረመኔ አውሬ ነሽ። ምን አይነት ስግብግብ ነሽ በእናታችሁ። እንዴ አልገመትሽም ስትለኝ አልነበር እንዴ? ሱማ ብዬሽ ነበረ፣ ግን ያንቺም ደግሞ በጣም በዛ። እንዴ መድኃኒት አድርጊሽ እንደዚህ ቀመመሽ ምናምን በሀሳብሽ። ለማንኛውም ግን ማን ነው ለመግደል ያሰብሽው? አንተን። እኔን? እንዴ አንቺ ማንክ ነሽ? ቆይ ምን አድርጌሽ ምን ልትገይኝ ያሰብሽው? ከመሬት ተነስቼ። ውይ በእናትሽ ከተነሳሽ ራሱ ከደህና ቦታ አትነሽም? ከመሬት ተነስተሽ ትገይኛለሽ? እጭ። አዎ አንዳንዴ እንደዚህ ያደርገኛል። የተለመደ ነው። እንዴ ምንድን ነው የተለመደው? ሰው ለመግደል ማሴርሽን የተለመደው? አንቺ ሴረኛ። ግን እኮ አልገምትሽም ብለህ ቃል ገብተህልኝ ነበር። ገመትከኝ ትያለሽ እንዴ? ብገምትሽስ? አንቺ አውሬ፣ ጭራሽ እኔኑ ለመግደል አስበሽ። ወይ ሰው ወይ ሰው። ያልትጂ ነው ልወጣ። ተቀመጭ ተቀመጭ። በቃ በጣም ይቅርታ ገመትኩሽ አይደለ? ቆይ ቁጭ በይ አንዴ፣ ቁጭ በይ። እሺ ይቅርታ። እኔ ይኸውልሽ የሰው ነገር እኮ ታውቂ የለ ሴጣን አሳስቶኝ ነው የገመትኩሽ። ይቅርታ። አይ በቃ አታስቢ፣ በሀሳቢ ስለሆነ አያሳስብም። ሌላ ደግሞ ኃጢአት። ሌላ ኃጢአት ሁላለሽ? አዎ ከአንድ ሰው ጋር በድብቅ የፍቅር ግንኙነት ጀምሬ ነበር። ሰው ነው? በሀሳብሽ ነው? የእውነት ነው እንጂ። ከማን ጋር? እሱን እንኳን ተወው፣ ምንም አያደርግልህም። ልታምኚኝ ትችያለሽ። ደግሞ ለማንም እንደማላወራ ታውቂያለሽ። ከማን ጋር ነው? ቃል ትገባለህ? ለማንም አትናገርም? ለማንም አትናገርም? ከአለቃችን ጋር። ከኛ አለቃ ጋር ነበር ፍቅር የጀመርሽው? አዎ። ችግር አለው? ምንም ችግር የለው፣ ግን ጠርጥሬ ነበር። ኧረ አንቺ መሰሪ ነሽ፣ አንቺ መሰሪ ነሽ። እንዴ ምንም አትጨነቂ። እንዴ ምን ልታረግ ነው? አንዴ አንድ ሰው ጋር ልደውል። ተበልተሃል። ባለፈው ቤቲና አለቃችን የፍቅር ግንኙነት ጀምረዋል ስልህ አንተ ደግሞ አልጀመሩም ብለህ አላሳዝንም እኮ። እሱን የተበላኸው እንዴ? እሷ ራሷ ናት የነገረችኝ። እዚህ አጠገቤ ቁጭ ብላ ኃጢአቷን እየተናዘዘች ነው።
አትንገሪኝ ስላት ካልነገርኩ ብላ ራሷ አዛ አደረገች። እሺ ብዬ ሰማዋት። ከዛ በኋላ ነገረች። ስማ ነግሬ ነበር አይደለ? ፍቅር ጀምሯል ብዬ ነበር። ብሬን ታመጣለ መጣው። ከባድ ነው ያው ከባድ ነው። በቃ እንግዲህ ያው ፈጣሪ ይቅር ይበልሽ፣ ፈጣሪ ይማርሽ። ሰላም እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ ላይክ፣ ኮመንት፣ ሼር፣ ሰብስክራይብ ማድረግ እንዳረሱ። ይመቻችሁ። ብታይ ከተማው ዛሬ ልዩ ሆኗል። እልል ብሏል፣ ቡልል ብሏል፣ ስልል ብሎልሻል። ብታይ አረግላ ወድ ከመሬት ለምን ትነሻለሽ? ኮምበራት ትነሻለሽ። ሰው ነው ግቢል። ሰላም እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ ላይክ፣ ኮመንት፣ ሼር፣ ሰብስክራይብ ማድረግ እንዳረሱ። ይመቻችሁ።